بسم الله الرحمن الرحيم الحمد لله رب العالمين وصلى الله وسلم على النبي الكريم وعلى آله وأصحابه أما بعد كبراتنا كبران تمل كاشوتشاتشن السلام عليكم ورحمة الله وبركاته إنه إسلامي فاينانس إسلامي جبيت برنامجاتشن جمرار سلا إسلامي جبيت يوران يا يا إسلامي جبيت مقدمات وتشمني مثلا إسلامي كنامي كليلو تشو إيه كنامي كنامي وتشمي لا يوم من منو يميلون عروتشن أيتنال እንደዚሁ ደግሞ ሽሩጦቹን ሩክኖቹን ለማየት ሞክረናል በባለፈው ክፍል አራት ላይ የክልክል የሆኑ የግብይት አይነቶችን ጀምረን ነበረ ያቆም ነው አራት አይነት ክልክል የሆኑ የግብይት አይነቶችን አይተናል ወይንም ሶስት አይነት አይተናል ዛሬ አራተኛውን እንቀጥላለን ብኢዝንላ ልከሪም ዛሬ የምንቀጥለው ይዋ ኢዋ በይዑል ረር ይባላል በጣም ትልልቅ ከሆኑ አንድን ግብይት ፉርሽ ከሚያደርጉት ከሚያበላሹት ነገሮች አንዱ በይዑል ኸረር ነው ወይንም ደግሞ የማሞኘት የሆነ ግብይት ማለት ነው እንግዲህ በይዑል ረር የተከለከለበት ዋናው ምክንያቱ አንድ መጅሁል የሆነ ነገር ወይም ደግሞ ማንነቱ ማህያው ያልታወቀን ነገር መሸጥ ሊሆን ይችላል ወይም ደግሞ አምታቶ ችግር ያለበትን ነገር ደብቆ ንጹሁን ከላይ አድርጎ መሸጥ ሊሆን ይችላል አረሱል ለ አለ ወሰለም አያም። ሱቅ ላይ የተንቀሳቀሱ ባሉበት ሰዓት ላይ እጃቸውን አንድ ይህል ቆልል ውስጥ ይከቱታል ሲከቱት ውስጥ ላይ ቅዝቃዜን ይዞ ወጣ እጃቸውና እና ሻጩን ባለንብረቱን ይጠይቁታል ለምንድን ነው ይሄንን ነገር ከውስጥ ከላይ እንግዲህ በጣም ያምራል በጣም ጥሩ የሚባለው ደረቁን እህል ነው ከላይ ያደረገው እና ያ ነቢይ አሳበት ውሰማ አላቸው አይ ዝናብ እኮ አግኝቶት ነው ሲላቸው ታዳ ከላይ አታደርገውም ነበርን መንሸና ፈለይ ፈለይሰሚና አሉ ነቢያ ለህ አሰላቱ ወሰላም ያታለለን ከእኛ አይደለም ማታለል ማንንም ሊሆን ይችላል ሙስሊም ሁን ሙስሊም ያልሆነም ሚሆን ማታለል የዲን አይደለም ና ምናልባት አንዳንድ ጊዜ ድሮ ልጅ እያለን አስታውሳለሁ ሸንኮር አገዳ እንሸጥ ነበረና ሸንኮሩን እንደዚህ ባጭር ባጭሩ እንቆራርጠውና ጫፉ ለጋ የሚመስለውን ውስጥ ላይ እና አስታውሳለሁ ታዳ አሁን ትልኩሆ ይህን ሐዲት ሳነብ ትዝለኛል ይሄ ዲት ሐቂቃ ለዚህ ማድረግ ያለብን ምንድን ነው አንድ ንቃ ስንሸጥ በትክክል በትክክል ነግረን ነው መሸጥ ያለብን ወኩሉ በይዕን መብሮሪን እንዳሉ ባለፈው ፕሮግራም ላይ ተነጋግረናል የትኛው ግብይት ነው ቆንጆ ጥሩ ንጹህ የሚባለው ግብይት ሲባሉ አንድ ሰው በእጁ የሚሰራውና ወኩሉ በይዕን መብሮሪን ንጹህ የሆነ ግብይት ውሸት ያልተቀላቀለበት ግብይት በመሐላ أكاشنن لا يلاش شاشات جبيت جبيت نو جبيت نو بلوال لزهم صلى الله عليه وسلم من من, من بلوال روى مسلم عن أبي هريرة رضي الله عنه قال قال نهى رسول الله صلى الله عليه وسلم عن بيع الحصات وعن بيع الغرر نبي عليه الصلاة والسلام إمام مسلم أبي هريرة رضي الله عنه أرضاه وبيادو جوندز الجبود الرسول صلى الله عليه وسلم ከበይዑል ልሓሳ ና ከበይዑልገረር ከማ ማታለል ካለበት ግብይት ከልክለውናል ይላሉ ስለ ገረር በምናወራበት ጊዜ አይኋል ይዋ የሲር መክፉር እንደሆነ ዕለማዎቹ ይናገራሉ ኢማሙ ነወዊ እንደዘገቡልን መጅሙዓቸው ላይ እንዳስቀመጡልን ሁለት ዓይነት ገረሮች ወይም ደሞ ጥቃቅን የሆኑ ግልጽ ያልሆኑ ነገሮች ችግር የለውም ይላሉ ከእነዚህም ውስጥ አንደኛው ማየድኮሉ ፊልመቢዒ ተባዓ ይላሉ ከአንድ ንቃ ስንሸጥ ከዛ እቃ አብሮ ተለጣፊ የሆነውን ነገር ምንም ችግር የለውም ባናውቀውም ምንም አይነት ችግር የለውም ይላሉ ኦሬዲ ቢሀይቱ ለው ፍሪደ ለምየሲሓ ይላሉ ማለት ገንጥለን ከዚህኛው ለምሳሌ ልጅን ከእናት ገንጥለን መሸጥ የማንችልበት ደረጃ ላይ ከሆነ ችግር የለውም ይሄ ልጅቷን ኮንሲደር ሳናደርግ እናቷን ብንገዛ ችግር የለውም ይላል ለምሳሌ በጣም ጨቅላ በጣም ህፃን የሆነችን ወይም ደግሞ ግት ያላትን ፍየል ወይም ላም ስንሸጥ ላሟን ነው እንጂ የምንሸጠው ስለ ግቱ አናዋራም ስለ ወተቱ አናዋራም ያኛው ተከታይ ስለሆነ ማለት ነው እና ይሄ አንዱ ነው ይላሉ ሌላኛው ደግሞ ማዩ ተሳመሑ ቢሚትልሂ አደተን ማህበረሰቡ ይሄን ኖርማል አድርጎ የወሰዳቸው የግብይት አይነት የሆኑ ነገሮች ለምሳሌ ኮ ሀታ ስንመዝን ሚዛን ቢሆኑ እህልን ስንመዝን እንበልና ለምሳሌ እዚህ ጋር ያሉት የፍሬ ብዛቶች እዚ ጋር ያለው የፍሬ ብዛት ጋር ኩኩል ላይሆን ይችላል አደለም ኢቭን ኪሎ እዚ ጋር አንድ ነጥብ አንድ ኪሎ ሊሆን ይችላል እዚህኛው ጋር ደግሞ አንድ ኪሎ ራሱ ላይ ወይም ደግሞ ዘጠኝ ነጥብ ዘጠኝ ዘጠኝ ሊሆን ይችላልና በጣም እቺ ረረር የስር ትንሽ የሆነች ግልጽ ያልሆነች ግብይት ብዙም ችግር አይኖረውም ማለት ነው እንዲህ እንዲህ አይነቶች ነገሮች ስቲትና ይወጣል ይላሉ ስለዚህ በአጠቃላይ ረር የሚባለው ነገር ይሄ ማታለል የሚባል ነገር በሸሪዓችን ውስጥ ክልክል የተደረገ ተግባር ስለሆነ አዩሃ ሊኸዋ ንግዳችን በረካ ይኖረው ዘንድ ልንርቀው ይገባል ነው አምስተኛው ክልክል ከሆኑ ግብይቶች መካከል በይዑል ዒና ይባላል ደ ከባድ የሚባለው ወንጀል ነው ማለት ነው ምክንያቱም ከባድ የሆነበት ምክንያት ምንድን ነው ይሄ ሆነ ተብሎ ማታለል ስላለበት ነው እንግዲህ አላ ስብን ተላ ወለድን ከልክሏል በይዕሉ ዒናን በምሳሌ ላፍታት አላችሁ አላ ስብን ወለድን እንደከለከለ ማንም ሙስሊም ይረዳል ማንም አካል በደንብ ያውቃል የወለድ ትንሹ ምን ያህል እንደሆነ ወንጀሉ በዲ ተገልጿል ስለዚህ ብር ይፈልጋል አንድ ሰው ብር ይፈልጋል ይሄንን ብር ደግሞ የሚያበድረው ሰው ያጣል ቀርደልሐስን በአሁኑ ሰዓት ፋይናንሶችን አያበድሩም ኢስላሚክ ሆኑም ኮንቬንሽናል በነፃም ያበድር የለም አደለ ቀርተል ሐሰና ማለት መቶ ሽብር ሰትህኝ ያንኑ መቶ ብር ተጠቅሚ መመለስ ማለት ነው ነቢዩ ለ ሰላት ወሰላም ሁለት ጊዜ ያበደረ ሰው አንዱን እንደ ስጦታ ይቆጠርለታል ብሏል በዚህ ልክ ነው ቀርድ በዲን ልእስላም ውስጥ የሚበረታታው ማለት ነው ነገር ግን አሁን ላይ ያሉት ፋይናንሶች ኦረዲ ቀርደል ሐሰን ስለማይሰጡ ወይም ደግሞ መልካም የሆነን ብድር ስለማይሰጡ ሰውየው ብር ስለሚፈልግ ይመጣና አንድ ብር ያለው አካል ጋር ጓደኛው ሊሆን ይችላል ብር አበድረኝ ይለዋል ብር ካበደርኩ ለምሳሌ አንድ ሚሊዮን ብር እፈልጋለሁ ይለዋል አንድ ሚሊዮን ብር በነፃ ለበድር አልችልም ሙራቢ ሊሆን ይችላል ሰውየው እኔ 10 ፐርሰንት እንድታተርፈኝ ይፈልጋለሁኝ ይለዋል ይሄማ ማሪባ ነው በዲን ልእስላም ክልክል ነው ይለዋል ስለዚህ ብሩ ማገኘት አይችልም ከዛ ምን ሔላ ይፈጥራሉ ምን አይነት ተንኮል ይፈጥራል እዚህ ውስጥ በይዑ ለዒና የሚባል ነገር ይፈጥራል ይመጣና እሺ ይሄንን ብር ለማገኘት እኔ እቃ አለኝ ይለዋል አንድ ሚሊዮን ብር የሚዋጣ እቃ አለኝ ይለዋል ይሄን አንድ ሚሊዮን ብር የሚዋጣን እቃ አንድ ነጥብ ሁለት ሚሊዮን ብር ወይም ደግሞ አንድ ነጥብ አምስት ሚሊዮን ብር ልሽጥልህ በተቅሲጥ ይለዋል ወይም ደግሞ በዱቤ በዱቤ ልሽጥልህ ይለውና መርሃባ ይለዋል ላይክ መኪና ሊሆን ይችላል 15 ሚሊየን ይሄን መኪና ይሸጥለታል ማለት ነው ግን ብሩን አልተቀበለም ነቅደን አይደለም ሙአጀል ነው በኋላ ከአመት በኋላ ኦር ከወራት በኋላ እንድሰጠኝ ነው የሚለው ከሸጠለት በኋላ በ15 ሚሊየን ብር ከሸጠለት በኋላ ከዛ ምን ሊያደርግ ነው ይሄኛው የሸጠው ሰው ደግሞ ከዛ ከሸጠለት አካል ያንኑ አይኑሁ ያንኑ ዕቃ ቢአከል ሰመን ይገዘዋል ማለት ነው ምሳሌ 15 ሚሊዮን ነበረ በ1 ሚሊዮን ብር ነቅደን ወዳው ይገዘዋል ማለት ነው ስለዚህ ስንት አተረፈ ማለት ነው እዚጋ 500 ሺህ ብር አተረፈ ማለት ነው ስለዚህ ይሄንን 500 ሺህ ብር እቃን መሃል ላይ አምጥቶ እንደ ጆከር በመጠቀም ይሄንን እቃ 500 ሺህ ብር ይሄኛው ሰው አተረፈ ማለት የሪባው ፕሮሰስ ማለት ነው በመሃል ግን እቃ ነው እንዲገባ የተደረገው ይሄንን إمام مسلم شرح النووي لا يذكر ما تتم أن تبيع سلعة ما بثمن محدد إلى الله بالتوكا واجع عندك على إلى أجل مسمى اسك أنا درس يا زرعة إلى شخص ما للتوك أسو وتسلمها إليه لتسد يعني ثم تشتريه من نفس المشتري ከዛ ከገዛ ከራሱ ሰው ያችኑ እቃ ልትገዛው ነው ከብለ ቀብድ ተመን ልሙአጀሊ ያኛው የዱቤ የተባለ 15 ሚሊዮን የተባለውን እንትን ሳይከፍል መልሰ ልትገዛው ነው ቢተመኒን ነቅደን አከለ ሚነ ተመን ልሙአጀል ከዛኛ ዋጋ ባነስ 15 የተሻሻት ከሆን መልሰ ያንኑ ቃ በአንድ ሚሊዮን ልትገዛ ነው ስለዚህ በመሃል ስንት ልዩነት መጣ ማለት ነው 500 ብር ልዩነት መጣ ማለት ነው በኮንቨንሽናል ባንክ ሄደ ብትበደርም 500 ሺህ ብር ሊያተርፍብህ ይችላል ስለዚህ ያንኑ ትርፍ አስልቶ እቃን በመሃል ራሱ ነፍስሁ ሁቀው አልተፈለገም የተፈለገው ብርን ነው ብርን በቀጥታ መውሰር የተፈለገው በዚህ አግባብ በይዑል ክልክል ነው ማለት ነው እንደውም አንዳንድ ዑለማዎች ከሪባን በላይ ነው ይላሉ ከወለድም በላይ ነው ለምን ወለዱ ግልጽ የሆነ ሐራም ነው ይሄ ደግሞ በመሃል አላህን ዲኑን የመሸወድ አይነት نجر سلال لبت بات كل <سؤال> كل <سؤال> أو عاد نو بيع العينا يتكالا لبت وانا مكنيات ذريعة إلى الحرام سلوهنا وده منو إلى الربا سلوهنا وده ربا يمن الدار رسبت اكوية اكبر تكالا لازهم أبو داود بن عمر رضي الله عنهما وابع درقو بزقبو الحديث نبي عليه الصلاة والسلام من إلى ابن عمر من يقول إذا بلا بالعينة عينا يمي بالن <سؤال> ينقج سيستم بتقبعياتو غيزي أهوني نقرقواتو هون سرامالتنو وأخذتم أذناب البقري يكبتو تنجرافي زاتو بتاكتلاتو غيزي ورضيتم بالزرع نقداتشون بوداتشو غيزي نا وترقتم الجهادة بأللہ سبحانه وتعالى منجد قد تقلن سكاق أماتشو درس سلط الله عليكم ظلا ألله سبحانه وتعالى وردتن يكنا النبات لا ينزعه حتى ترجعوا إلى دينكم ይህንን ያከናነባችሁን ውርደት አያነሳላችሁም ወደ ዲናችሁ እስከምትመለሱ ድረስ ይላሉ ኢማሙ አልባኒ صحیح አድርገውታል ስለዚህ በይዑ ለዒና በጣም ክልክል ነው በቅርቡ አንድ ወንድም ይጠይቀኛል ሙራብሓ ፋይናንስ ፈልግ የነበር ይለኝና በጣም ውስብስብ ያለ ሱራ ያመጣልኛል በጣም ውስብስብ ያለ ሱራ ማለት ባንኮች የሚሰሩትን ብሎ ያመጣልኛል እንዲህ ከሆነ አይሆንም አልኩት ሓላል ግልጽ ነው ሓራምም ግልጽ ነው የሙራባሃ አሰራርን ቁጭ አድርጌ አስረዳሁት ማለት እንዲህ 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 አሰራር ይሄኛው ቀጥታ ብሩን በካሽ ነው እንዲያገኝ የሚያስችለው ሱ የሚነግረኝ ሱራ ማለት ነው ቀጥታ ብሩን ባንኩም ሳይገዛ ያንን እቃ ሳይገዛ ቀጥታ በእጁ እንዲያገኝ ነው የሚያስችለውና ና ይሄ ከሆነ ሪባ ነው አልኩት ይሄ ከሆነ አይንሁ በይዑልዒና ማለት በጣም ትልቅ ነው እንትኑን ወይ አንተ ደግሞ ታጠባብቃለ ሌላ ክ ብጠይቅ ይሻል በጣም ብዙ ንግዶቻችን ላይ እንዲህ አይነት በጣም ከባባድ የሆኑ ወንጀሎችን የምንዳፈርበት አግባባል አንዳንድ ጊዜም ደግሞ ኢስላሚክ ፋይናንስን ዝም ብሎ ራፍ የሆኑ ነገሮችን አወቅኩ ብለው አንዳንድ ሰዎች ታ ባለሙያንን የሚሉ ሰዎች ድቴል የሸሪውን ኮንሰብት ሳይረዱት በጣም በርካታ ነገሮችን ሲያጠፉ እናስተውላለን ማለት ነው በተለይ ባንክ አካባቢ ላይ እንዲህ አይነት አሰራሮች ካሉ የባንክ ሰራተኞችም እንዲሁ ደግሞ ፋይናንስ የሚደረጉ አካሎችም ይህንን ጉዳይ በደንብ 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 ሊያውቁት ይገባል ማለት ነው በይዑ ልዒና ይህንን ይመስላል እንዳጠቃላይ ሌላኛው አዩሃል ይህዋ በይዑ ይባላል ኤክሰፕሽናል የተወጣበት ንግድም በሸሪዓችን ውስጥ ክልክል ነው ኤክሰፕሽናል የተወጣበት ንግድ ማለት አንድን የሆነን ነገር ሽጬ ለምሳሌ አንድ ማሳ ውስጥ ያሉ የተምር ዛፎችን ወይም ደግሞ የሸንኮራ ገዳ እንትኖችን ከነዛፉ ከነንትኑ ሸጥኩት ከሸጥኩት በኋላ ሁለት ሶስት አገዳ ከዚህ ውስጥ ግን አትወስድም የኔ ነው ብሎ ስቲስና ማውጣት ማለት ነው ማለት የማይታወቁ ዛፎችን ወይም ደግሞ የማንጎ ዛፍ ሊሆን ይችላል አንድ 2030 የሚሆኑ ማንጎችን ከነ ስራቸው ከነንትኑ ሸጥኩት ስሸጠው ግን አንድ ማንጎ ዛፍ ሲቀር ብሎ ኤክሰፕሽናል ማውጣት አይቻለም ያች አንድ ማንጎ ዛፍ ግን አትታወቅም የምትታወቅ ከሆነ ችግር የለውም ይቺ ማንጎ ዛፍ ስትቀር ማለት እችላለሁ ግን ከእነዚህ ከሰላሳዎቹ አንዷን ካልኩኝ ስለማይታወቅ ያ የማስቀረው የማንጎ ብዙ ወይንም ትንሽ ወይንም የቀጨጨ ወይንም እንደዚህ ሊሆን ስለሚችል በኋላ ላይ ችግር ሊፈጥር ስለሚችል አይቻልም ለዚህም ትርሚዚ ሰሓቢዩ ጃቢርን ረ ላ ን ቢ አድርገው በዘገቡት ከነቢዩ ለ ሰላት ሰላም እንደሰሙት ነሃ ን

በዛ ጓብ መሸጥ ይቻላል ምንም ጭቅጭቅ ስለማይፈጠር ማለት ነው ነገር ግን ካልታወ ከሰላሳዎቹ አንዷን ራንደምሊ ከሆነ አክሰስ የማደርገው አይቻልም ማለት ነው ሐዲሱ ሰሒሕ ነው ማለት ነው ሌላው ተለኪር ሩክባን ነው ነጋዴዎችን ገበያ ከመግባታቸው በፊት ድንበር ላይ ጠብቆ መግዛትም ተከልክሏል በዲን ልኢስላም ውስጥ የተከለከለበት ዋናው ምክንያት እነዚህ ነጋዴዎች ማርኬት ውስጥ ገብተው መርካቶ ውስጥ ገብተው ከማጠናታቸው በፊት አንደኛ የዋጋ ግሽበት ሊያጋጥም ስለሚችል ነው ወይም ደግሞ ይጭበረበራሉ ብሎ ስለሚያስብ ነው ዲን ማለት ለምሳሌ ገበያ ውስጥ አስር ሽብር የሚሸጥን እቃ ከገበያ ውጭ ገና ድንበር ላይ ጠብቀ ናቸው አይ ስትገቡ ኮ በጣም እንትኑ ውድ ነው ከዚህ ወደዛ የምታስገቡበት ቀረጥ አለ ምናምን አለ የተለያዩ ብዙ ማርካፕንትኖች ማጓጓዣው ምኑ ምኑ ይከብዳቸዋል ይባልና መንገድ ላይ እንዲቆሙ ይደረጋል ከዛ በኋላ አስር ሽብር ሊሸጥ የሚችልን እቃ በስምንት ሽብር አፈቀላጤዎች ይገዛሉ ማለት ነው ይሄ አይነት አሰራር ተከልክሏል ማለት ነው ነቢዩ ለ ሰላቱ ወሰላም ኢማሙ ልቡኻሪ እንደዘገቡልን ምን ብለዋል ወነሀ ነቢይ ለ ላሁ ወሰለም አን ተለኪ የንግድ ሸቀጦችን ድንበር ላይ አግቶ መግዛትን ከልክለዋል ይላሉ ነገር ግን እንዲህ እያለን ግብይቱ ቢፈጸምስ አንድ አካል ውጭ ላይ ወጥቶ እነዚህን የንግድ እቃዎችን ቢገዛስ ቢገዛ ያ የሸጠው አካል ማርኬቱን ካጠና በኋላና እንዳከሰከሰው ካወቀ እንዳከሰከሰው ካወቀ ማለት እንዳከሰረው ካወቀ የማስመለስ መብት አለው ያኛው ሰው ደግሞ የመመለስ ግዴታ አለበት ማለት ነው بل رسول رسول صلى الله عليه وسلم بخاري بزقبوت حديث لا يبيع بعضكم على بيع بعض ولا تلقوا السلعة حتى يهبط بها إلى السوق سوق زاي مشت بوتا نبرتو اسكمي درس درس جتاشو لا قتاتشو اتقزو بلو كالكلاو مالتني الله ملك عليه الصلاة والسلام سلازي بزيها قباب أه تلقي الركبانم كل كل اندهونا بدينا እረፍት ወተን ተመልሰን ስንገናኝ ደግሞ ስለ በይዑን ነጅ የምነዋራ ነው የሚሆነው በይዑን ነጅ ምን ማለት ነው ከረፍት በኋላ ጠብቁኝ ዱምቱም ፊሬ አይቴላ ተመልሰን ተገናኝተናል የተከበራችሁ ተመልካቾቻችን ስለ በይዑን ነጅ ነው የምናወራው ነጅ ማለት መጫረት ማለት ነው መጫረት እንዴት ነው ጫረታ እንደሚቻል ከአሁን በፊት ተነጋግረናል ጫረታ ማለት አንድ ትንቃ እንይዝና የሚጨምር እያልን ለምሳሌ ባንክ የተለያዩ መኪኖች የወረሳቸው መኪኖች ይኖራሉ ኦር ደግሞ ሳምቲንግ እንደዚህ የሆነ ካምፓኒ ካምፓኒውን በጫረታ ግልጽ ወይም ድብቅ በሆነ ጫረታ መሸጥ ይፈልጋል ይሄ የጫረታ ሲስተም በሸሪዓችን ይፈቀዳል ምንም አይነት ችግር የለውም ይሄኛው ጫረታ ማለት ግን የወንድምህን እቃ ለማራከስ አንተ ገዢ ሳትሆን ሆነ ብለህ የምትገዛ አይነት መስለ ለምሳሌ አስር ሽብር የሚሸጥን እቃ ትመጣና እኔ እየተደራደርኩት ትመጣና አንተ ኦረዲ ተነጋግራቸኋል ከንቱኑ ጋር ወይ ይታሰብልል ኦር ሳምቲንግ ብቻ የሆነ የምትፈልገው ጥቅም አለ ወይ ዘመድህ ነው ትመጣና ወይ በጣም የሚገርም እቃ ከሆነ ይህ አሁ ሽብር እገዘዋለ ትላለ ሌላኛው ይመጣና ይህ በጣም አሪፍ ከሆነ አ ሽብር እገዘዋለ ምናምን ምናምን አይነት ነገር ትልና ይሄኛው ሰው በዛ በተባለው ያለዋጋው ዋጋው ጨምሮ እንዲገዛው የምናደርግበት ሲስተም በይዑ ነጅ ይባላል መጫረት ይሉታል ነጋዴዎቹ ማለት ትክክለኛ ያልሆነው ጫረታ ማለት ነው ይህንን እንግዲህ ነቢዩ ለ ሰላቱ ወሰላም የከለከሉት ሓዲት ነው ብሪና ሙስሊም በዘገቡት ሓዲ ነሃ ነቢዩ ለ ሰላት ወሰላም ነጅሺ ነጅሺ ከሚባል ግብይት ረሱላችን ለ ላሁ ለ ወሰለም ከልክለዋል የወንድምህን ገበያ ከመጫረት ማለት ነው ላትገዛው ከመጫረት ልትገዛው ከሆነ ምንም አይነት ችግር የለውም ግን በአብዛኛው ይሄ ልንገዛ ሳይሆን ሆነ ብለን ዋጋው እንዲንር የምናደርግበት ሲስተም ነው ሌላኛውና ዘጠነኛው ክልክል ከሆኑ ግብይቶች መካከል ዓስቡልፈሕል ነው ዓስቡልፈሕል ማለት የኮርማን ስፐርም መሸጥ ማለት ነው የከብት ሊሆን ይችላል የፍየል ሊሆን ይችላል የግመል ሊሆን ይችላል የትኛውንም እንስሳ አስብ የሚለው እንትኑን ነው ስፐርሙን ነው ያንን መሸጥ ክልክል ነው በሸሪያችን ውስጥ ሸሪያው ምን ያህል ለኢስላሚክ ፋይናንስ ምን ያህል ቦታ እንደሰጠም ያለየው አይነት ኤሪያ የለም ኢቨን እንዲህ አይነት ነገር አእምሮ የሚመጣለት አካል የለም የዛሬ 1400 ዓመት نبي عليه الصلاة والسلام قال إهن نقول داي إفن يا يوبت هكذا أمي ألا ما لترو عصب الفحل نهى النبي عليه الصلاة والسلام عن عصب الفحل بخاري زقبت حديثنا مالت لت يأنسسان سبرم مشهد كل كلوال ما لتنا إيه يأنسس سبرم مشهد مشهد ويتكل كل بتوان نومك نيات أهونم غرر سلال لبتنا بيعول غرر سنن قدي نزين ولا يكتتنا ميهونو غرر ونديتنا ለምሳሌ አንድትን ከብት እንዲጠቃ ወይም ደግሞ እንዲያስረግዝ ተብሎ ከሆነ የተወሰደው ልታረግዝም ላታረግዝም ትችላለች አደለ የሚችከብ ስለዚህ ምን ተፈጠረ ማለት ነው ረር ተፈጠረ ማለት ነው ግን አንዳንዶቹ ማሊክዮች ኪራዩ በቀን ከሆነ ብታረግዝም ባታረግዝም ኪራዩ በቀን ከሆነ የተደረገው ማለት ለአንድ ቀን ወይ ለሁለት ቀን ከሆነ ኪራይ የወሰዱት ችግር የለውም የማለት አዝማም ያሳይተዋል ነገር ግን አብዛኛዎቹ ዕለማዎች አይቻለም ያሉበትን ተጨባጭ ነው የምናገኘው ላ የጁዝ እስትእጃሩ ልፈሕሊ ልድራብ ወልኡጅረቱ ሐራም መከራየትም በራሱ አይቻልም ሴት ሴት ግመልን ለማስጠቃት እንድታረግዝ ለማድረግ ይህን ማድረግ አይቻልም ነው ሊአነሁ ዒላው ምንድን ነው አንዳንድ ክልክላቶች ምክንያታዊ ናቸው ምክንያታዊ ናቸው በዲን ልእስላም ውስጥ ያሉ ክልክላቶች በሁለት ይከፈላሉ አንዳንዶቹ ምክንያታዊ ናቸው ከነ ምክንያታቸው የዱር ልሑክሙ ማዓ ዒለትህ ውጁደን ወዓደማ እንደሚሉት የዑለማኡ ሱል ምክንያታዊ ከሆኑ ከምክንያቱ ጋር ሑኩሙ አብሮ ይሄዳል ምክንያቱ ከተገኘ ህክሙም በዛው ልክ ይሰጣል ምክንያቱ ከሌለ ደግሞ ህክሙ የሚቀየርበት አግባብ ይፈጠራል ማለት ነው ሌላዎቹ ደግሞ ተዓቡድያት የሚባሉ አሉ ይሄ ማለት ምክንያት የሌላቸው እንዲሁ ዝም ብሎ አላህ Subhanahu Wa ለሕክመት ለህክመቲን ባሊገቲን እሱ ለሚያውቀው ለሆነው ጥበብ የሚከለክለን ድርጊቶች አሉ በግብይትም ሆኑ በተለያዩ ዓመላቶችም ዒባዳቶችም እንደዚህ አይነት ስለዚህ ምክንያቱ ከታወቀ ከምክንያቱ አንጻር ይቃኛል ምክንያቱ ካልታወቀ ደግሞ ከእኛ አእምሮ ውጭ ነው ተብሎ እንዳለ እስቲስላም ይደረጋል አክሰብት ይደረጋል ማለት ነው ስለዚህ እዚህ ጋር የተከለከለበት ዋናው ምክንያት ሓታ ማሊክዮችም ለአንድ ቀን ለሁለቅ በቀን ተገድቦ ከሆነ ማለት ብታረግዝ ባታረግዝ የሚለውን ነገር ኮንሲደር ሳይደረግ በቀን ብቻ ከተገደበ ችግር የለውም ረሩ ተወግዷል ይሄ ማታለል የሚባለው ነገር አይኖርም ያሉበትን ተጨባጭ እናያለን አብዛኛዎቹ ዕለማዎች ግን ማከራይ አይቻልም ምክንያቱ ይሩ ሙተቀወም ስለሆነ ነው ስፐርሙ ኢቭን ስፐርሙ ይሄ የሸጥ ነው ስፐርም ሚሊየንስ ኦፍ እንትኖች ናቸው አደለም እዛ ጋር ያሉት እስከዛ ድረስ ነው ዕለማዎች እያዩት ያሉት እና አንድ ያጠቃውንትን ምን ያህል እንደሆነ ሓጅ ምሁራሱ አይታወቅም እና ሙተቀወም ወላ ማዕሉም ሚታወቅም አደለም ወላ መቅዱር ዓላ ይሂ መስጠትም አሁን ማለይሰ ዕንደካ ትሽጡም ተብሎ የለ ካሁን በፊት ባየነውንትን አንድ ንብረት እጅ ላይ የሌለን ነገር አትሽጥ ወይም ደግሞ እጅ ላይ ሆኖ የራስህ ሆኖ የገዛው ሆኖ ግን ይር ቃቢል ሊተስሊም ከሆነ ማለት አሳልፈህ ለመስጠት የማትችል ከሆነ ለትሰይ ንብረት አለ መኪና አለህ ይሄ መኪና የራስህ ንብረት ነው ነገር ግን ረህን ማለት ከባንክ ፋይናንስ አድርገህበት እንደ ኮላተራል አስይዘኸዋል ስለዚህ መሸጥ መለወጥ አትችልም ማለት ነው ይሄ መኪና የራስህም ቢሆን ግን ተስሊም ለማድረግ ወዳው ግብይቱ እንደተፈጸመ ይሄንን ንብረት ለዛ ለገዛህ አካል መስጠት ግን አትችልም በህግ ትገደዳለህ ማይሸጥ ማይለወጥ ተብለው እንድትጠቀምበት ብቻ ነው ያ ነገር ያለው ስለዚህ ይሄ ክልክል ነው ልክ እዚህ ጋርም አሳልፈው መስጠት ማለት ይሄ እንስሳ ኦሬዲ ሊያጠቃም ይችላል ላያጠቃም ይችላል ያ ማለት መስጠት የሚባለው ነገር ሊኖር ይችላል ላይኖርም ይችላል ስለዚህ እንዲህ አይነት አንደምታ ያለው ግብይት ደግሞ ክልክል ስለሆነ አይቻልም ያሉበትን አግባብ ብን ሐጀር ፈትልባሪ ልባሪ ላይ ያስቀመጡበት አግባባለ ማለት ነው አስረኛው ክልክል ከሆኑ ግብይቶች መካከል አንድ ሐዲስ ላይ ስለመጡ እነዚህን በአንድ የጨመቄ ላሳያችሁ ረሱል ለ ላሁ ወሰለም ኢማሙ ልቡኻሪ አነስ ብኑ ማሊክን ረ ላሁ ንሁ ያድርገው በዘገቡት ሐዲስ ረሱል አነሁ ቃል ነሃ ረሱሉ ላ ለ ወሰለመ عن المحاقلة والمخاضرة والملامسة والمنابذة والمزابنة كنزيه كله يجب يقبيّت سرعات رسول الله صلى الله عليه وسلم كالكلاوال مالتنو؟ محاقلة من مالتنو؟ محاقلة مالتنو؟ بيع الزرع في الحقل بحبّ من جنسه مالتنو بيع الزرع في الحقل ما ساوست أنهي عند زرع الله አንድ አንድ አትክልት አለ ይህንን አትክልት ከሱ በሆነ በተሰፈረ ነገር ግን በተወቃ ምርት መሸጥ ማለት ነው መሸጥ ማለት ነው ለምሳሌ ስን ያለ ስንድ ያልታጨደ ስንድ ያለ ዘለላው ማለት ነው ያንን ዘለላ በተታጭደው በተወቃውና ባለው መሸጥ ይሄኛው አይታወቅም ጁዛፍ ነው إيه نيو دمو ما إيه بزي مشيت معلتنا إيه أي شال مكانت من غرر سلال لبتنا على ما تطلع على لبت كل هون أي شلو من نزيه ولا هنا مخاضرة مال الدمو بيع الزرع الأخضر عرنقادين عتكلت مشيتنا عرنقادين سبل مشيتنا والثمرة نزيه فرافرين قبل بدو صلاحها ما بجتو جلس በይአሰመር ቀብለ ብዱው ሰላሒሃ መበጀቱ ግልጽ ከመሆኑ በፊት መሸጥ ነው መሸጡ ክልክል የሆነበት ምክንያት አሁንም ምን ስላለ ነው ረር ስላለ ነው ማታለል ስላለ ነው ይሄ ማለት ምን ማለት መሰላችሁ? ለምሳሌ ማንጎ አለ አቦካዶ አለ ላይ ያለ ገና ጥሬ በሆነበት ሰዓት ላይ ተቆርጦ ዝም ብሎ የሚሸጥበት አግባብ አለ ገና ለገና ሊበስልም ላይበስልም በሚችልበት አጋጣሚ የሚሸጥበት አግባብ አለ ይሄ ክልክል ነው ነገር ግን ባዕደ ቡድዊ ከሆነ ሰብልም ከሆነ እንደዛው ከመሸቱ በፊት ሰብሉ ማሽላው ከመሸቱ በፊት መሸጥ ክልክል ነው ከሸተ በኋላ ግን እዛው ላይ እያለም ልንሸጠው እንችላለን ሳይወቃ ምርቱ ሳይሰበሰብ ልንሸጠው እንችላለን ይሄ የተከለከለበት ዋናው ምክንያት አንደኛ በሁለት ምክንያት ነው አንደኛው አፋት ሰማውያ መጥቶ የሆነ በላ መጥቶ ተፈጥሯዊ የሆነ አደጋ መጥቶ ሊያጠፋው ስለሚችል ነው አንደኛው ነገር ሁለተኛው ነገር ደግሞ አፋት ሰማውያ ባያጋጥመውም ሊበስልም ላይበስልም ስለሚችል ነው ስለዚህ የመብሰልም ያለመብሰልም እድሎች ስላሉት ካልበሰለ ኪሳራ ውስጥ ልንገባ ስለሆነ ነው ካልበሰለ ኪሳራ ውስጥ ልንገባ ስለሆነ ይሄንን ማድረግ አይቻልም ይላሉ ኢስላም ነገር ግን ይህንን በምንልበት ጊዜ መቁረጥን ወዳው መቁረጥን ሸርጥ ከተደረገ ግን ይቻላል ይሄ ሸክ ሰይድ ሳቢቅ ለ ረመቱላህ ፊክህ ሱና ላይ አስቀምጦታል በጣም ቆንጆ ፋይዳ ናት ደግሞ አሁን ለምሳሌ አንድ የማንጎ ተምር አለ ሰብል አለ አልደረሰም እንበል ነገር ግን ይጠቅመኛል ብሎ ካሰበ ገዢው አካል ይሄንን የማንጎ ሰብል ሽጨለት ግን ወዳው ቆርጣለሁ ብሎ ካሰበ ወዳው ቆርጣለሁ ካሰበ ሁለቱም ነገሮች ሁለቱም ዒላዎች ምክንያቶች ተወገዱ ማለት ነው አንደኛ ከሰማይ የሆነ በላ መቶ ያጠፈዋል አይባልም ረ ቆርጦ ወስዷ ሊጠቀመ ለሆነ ፋብሪካ ሊጠቀመው ነው እኛሱ ይዳዝማረርም ማረር ምንም አይመለከተንም ይጠቅመኛል ካለ ሰውየው ሁለተኛው ደግሞ ይበስላል አይበስልም የሚለውም ጉዳይ ዛፉ ላይ እስካለ ድረስ ነው ያ ነገር የሚችለው ስለዚህ ቆርጦ ወስዷል ለሚፈልገው ለፋብሪካ መሰል ነገሮች ሊጠቀምበት ይችላል ወዳው መቁረጥን ሸርጥ ካደረጉ ሻጭና ገዢ ሳይበስልም መሸጥ ይቻላል ይላል የምትገርም ምትገርም የምትገርም ምትገርም ፋይዳ ነች ሼክ ሰይር ሳቢቅ ያስቀመጡት ማለት ነው ከዛ ውጭ በሆነ አግባብ ግን ሰብሉ በዛው በቁመናው ላይ ሳይታጨድ ወይም ሳይቆረጥ እንዲቆይ ከተደረገ አይቻልም ማለት ነው ሌላኛው ሙላመሳ ማለት አንየቢዓት ታጅሩ ሊሽክሲን ሸይአን ነጋዴ ለሆነ ሰው የሆነ ነገር ሊሸጥ ነው ወላ ዩሻሂዱሁ ልሙሽተሪ ገዥው ግን አያየውም ያ የሚገዛውን ነገር አያየውም አላ አነሁ መታ ለመሰሁ ልሙሽተሪ ወቃዓ ልበይዑ ዝም ብሎ አይኑን ጨፍኖ ካሉት ቡቲክ ውስጥ ከተደረደሩት ልብሶች ውስጥ አይኑን ጨፍኖ ዝም ብሎ አንዱን ይነካል ላስ ሰበተ ልበይዑ ይባላል ቀሄ የነካኸው ነገር መውሰድ አለብህ እንዲህ አይነት አዳ ስለነበረ በጃሂል እያው ዘመን በዚህ ዘመንም የተለያዩ የሙላመሰ ግብይት ሲስተሞች ሊኖሩ ይችላሉ ላይክ በጣም ሎተሪ የምትሉት በጣም ብዙ ነገር እድል ነክ የሆኑ ግብይቶች ካሉ ከዚህ አንጻር መቃኘት እንችላለን ማለት ነው ሌላኛው አልሙናበዛ ነው ሙናበዛ ማለት ያው ነብዝ መወርወር ነው ለምስ መንካት ነው አደለም ሙራ ማለት አረንጓዴ ሰብል ማለት ነው ከዚ አንጻር መውሰድ ትችላላችሁ ቃላቶቹ ከዛው ከኮንሰፕቱ አንጻር ነው የተወሰዱት ማለት ነው ሙናበዛ ማለት አየቆለል ልሙሽተሪ ሊልባዒ ገዢ ለሻጪ ሊለው ነው አየተውቢን አልቀይተሁ ኢለየ የትኛውንም ከነዚህ ውስጥ ከተደረዱ ልብሶች አንዱ ልብስ ራንደምሊ ብድግ አድርገ ከወረወር ክልኝ ፈቀድ ሸተረይትሁ ቢከዳ ብር ሊለው ይችላል በዚህን ያህል ብር ገዝሃለሁ ይለዋል ምሳሌ መቶ ብር ገዝሃለሁ ከነዚህ ከተደረደሩ ውስጥ አንዱን ጣልልኝ መቶ ብር ገዝሃለሁ ይለዋል አስቡት ያ የሚጣልለት እቃ መቶ ብር ነው አደል ገዛ ያለ ያ ብር ቃል ይሁን ይችላል ይጣልለት ወይም ደግሞ አጋጣሚ አንድ ሺህ ብር የሚሸጠው ቃል ይችላል ይጣልለት ስለዚህ ምን ተፈጠረ ማለት ነው ራሱ ቁማር ሆነ ማለት ነው ቁማር ሆነ ቁማር ማለት ጌል ሉዝ ማለት ነው አንዱ ጌን ያደርጋል አንዱ ሉዝ ያደርጋል ቁማር ሆነ ማለት ነው ስለዚህ ነው ሌላኛው ሙዛበና ነው ሙዛበና ሙናበዳን ነገርኳችሁ ሙዛበና የመጨረሻው በይ ማ ፊ ርስ ሸጀር ሚና ተመሪ በደለ ማለት ነው ሰብሉ ሰብሉ ራሱ ላይ ያለ የዛን የመሰለን ምርት አምጥቶ ገና ያልተሰበሰበን ምርት በተሰበሰበ ምርት መሸጥ ማለት ነው ለምሳሌ በይ ልዒነቢ ቃኢመ ፊ ሸጀሪ ብዘቢቢ ከይላ ዕነብ አለ አደለም እርጥቡ ያልተሰበሰበው ዒነብ አለ ወይኑ አለ በዘቢቡ በደረቀው አንድ ኪሎ የደረቀ ዘቢብ እናመጣና አንድ ዛፍ ላይ ያለን ነብ መሻሻጥ ማለት ነው ይሄ ሊሆን አይችልም አው በይዑ ወይም ደግሞ ሩጦብን የተምርን እንትኑን ማለት እሸቱን መሸጥ ፊሩኡስ ነክሊ ቢተምሪ በደረቁ ተምር መሸጥ አይሆንም ኢላ ፊልዓራያ አራያ ሲቀር አራያ ምን ማለት ነው የሚለውን ጉዳይ በተወሰነ መልኩ እኔና የዛሬውን ፕሮግራም እጨርሳለሁኝ አራያ ነቢዩ ለ ሰላቱ ሰላም አሁን ከጠቀስኩላችሁ ሙዛበና የሚለው ራሱ ነው አራያ ንም ይከለክላል ግን ረሱል ሰላ ላሁ ለ ወሰለም በጣም አስፈላጊ ስለነበረ መዲና ውስጥ ያለው ማኅበረሰብ አልሶደር ስለሆነና ለምሳሌ በእኛ በሀገራችን ምሳሌ ውቀረብ እንድልልን ጥቅምት የሸት ወቅት ነው ገጠር ላይ እሸት ሸንኮራ ገዳ እሸት አለ ራሱን የቻለ የእህል እሸት አለ ታሽቶ የሚበላ እንዲህ እንዲህ አይነት ነገሮች አሉ ያው ተምር ምናምን ሀገራችን ስለሌለ ማለት ነው እና ገጠር ላይ ገንዘብ አይኖርም እሸት ገዝቶ ለመብላት ገንዘብ አይኖርም የበቆሎ እሸትም ሊሆን ይችላል ነገር ግን ደረቅ በቆሎ ደግሞ አለን ለምሳሌ የበቆሎ እሸት ብንፈልግ ደረቅ በቆሎ እጃችን ላይ አለን ስለዚህ ረሱል ለ ላሁ ለ ደረጉ በጣም አስፈላጊነቱን አይተው ገደብ አድርገውለት ሩክሷ ሲመጣ እንግዲህ ከገደብ ጋር ነው ስለዚህ አምስት ወስቅ በሚሆንበት ልክ ማለት የሆነ ውስን የሆነ የተገደበን መጠን ያህል በሸቱ በደረቀው የበቆሎ ስፍር ከይለን ማለት ነው አምስት ኪሎ ደረቅ በቆሎ አምጥታችሁ በአምስት ኪሎ የበቆሎ እሸት መቀያየር ትችላላችሁ ብለው ሩክሷ ነው ያስቀመጡት ማለት ነው ላፊል አራያ የሚለው ይሄንን ነው ማለት ነው እና ራሱ በና ነበረ ነገር ግን ሊሓጀቲን ማሰቲን ይሄ በተለይ አርሶ አደሩ ማህበረሰብ ገበሬው ማህበረሰብ በጣም ስለሚፈልገው ይሄንን ጉዳይ እና ገንዘብም መግዣ ሳንቲምም ስለሌለው መግዣ ሳንቲም ካለው አይቻልም በሳንቲሙ እሸቱን ገዝቶ እንዲበላ ነው እስልምና የሚያበረታታው አማ ከሌለው በአብዛኛው ገጠር ላይ ሳንቲም ስለማይኖር አራያን የፈቀዱበት አግባብ አለ ማለት ነው ለዛሬ ያዘጋጀሁላችሁ ፕሮግራም ይህንን ይመስል ነበረ እንግዲህ አስር የሚደርሱ እስካሁን ድረስ አስር የሚደርሱ ክልክል የሆኑ የግብይት ስርዓቶችን አሳይቻችኋለሁ በቀጣይ የቀሩኝን ይዤላችሁ የምቀርብ ነው የሚሆነው ኢላ ዛሊኩም ልወቅት ድምቱም ፊ ሪዓየት ወሰላሙ አለይኩም ወረመቱላሂ ወበረካትሁ